ሚስቱን የሚያስከብር እርሱ ራሱ አክብሮ ማን እንደ ማንደፍሮ። ማንደፍሮ በአዲስ አበባ ፍሉሃ አካባቢ ኑሮውን ካደረገ 4 ዓመታትን አስቆጠረ አሉ። ባለቤቱ ደግሞ ከእርሱ ጋር ኑሮ ከጀመረች 2ኛ ዓመት እንዳለፋት ሰማው። ማንደፍሮ ባለቤቱን አይደለም የሚመታበት ዞር በይ ከዚህ ብሎ የሚያባረራት እንኳን ቢኖር እንዴት ተደርጎ የሚል በእርሷ ከምትመጡብኝ ሞቴን መርጣለሁ ባይ ሆኖ ባለ በሌለ ኃይሉ የሚደበድብ እንደሆነ ይነገርለታል። በሚስቱ የሚመጣበትን ካልገደልኩ የሚለው ማንደፍሮ እርሷ ካልጠገበች እህል አልቀምስም ባይም ነው። ይሄ ፈርጣማው ማንደፍሮ ሰው ሳይሆን ዶሮ ነው። የማንደፍሮ የዶሮውን ሚስት ባለመንካት ተከባብረው በአንድ ግቢ የሚኖሩ ሰዎችን አግኝቼ ሳዋራቸው የዶሮ ማንደፍሮ ነገር ሁሌ እንደሚያስደንቃቸው ነግረውኛል። ማንደፍሮ ሚስቱን ሲነኩበት አይወድም እና ይነክሳል። ሰውም ሆነ ውሻም ወላ ምናምን ካገኘ ይናከሳል፣ ይቆጣል በጣም እና ኃይለኛ ነው። መጀመሪያ እሷ ካልበላች አይበላም። እሱም ሰው ሌላ እንኳን መጥቶ ቢነካ ይቆጣል። ከተጠጋ የእሷን የቀሙ ይመስለዋል፣ ይቆጣል። ለእሷ ነው ቅድሚያ የሚሰጠው። ዶሮዋን አለሷ አይበላም። ምግብ ካገኘ ለእሷ ያበላታል። ይዟት ይገባል። ሰው ሲነካት አይወድም። ይጠብቃታል ብቻ እየዞረ ዞር ዞር እያለ ይጠብቃል እና ሰው እሷን ከነካ እንደሚናከስ ነው። ይሄ በሚስቴ አትምጡብኝ ሲል የነካትን የሚነክሰውና የሚቧጭረው እኔን ይራበኝ እንጂ ቅድሚያ እርሷ ትጥገብልኝ እንደማለት የአፉን ጥሬ የሚጥልላት ዶሮ ማንደፍሮ አንድ ዕለት በስህተት ወደ ሚስቱ የተጠጉትን አቶ ደረጀ የተባሉ ሸበቶ አባት ጉድ ሰርቷቸዋል ተብያለሁ። እኒህን ሰው አገኘኋቸው። አባቴ በዚህ ዶሮ የሆኑትን ይንገሩኝ እስኪ አልኳቸው። ዶሮ እንደ ማንኛውም ዶሮ መስሎኝ ነበር። ገና ጠጋ ሲል ወደ እኔ ትንድርድሮ መጣ። ይዞ ጠቅ አደረገኝ። ለካ እኔ ሳላቆ ሴቷ ዶሮ ጋር ተጠግሼ ነበር። ከዛ አሁን ሁለተኛ ደገመኝ። ከዛ በቃ ኧረ ደጋሽ ደረጀ እንደዚህ ያደርጋል ሲሉኝ፣ በቃ በዚህ ምክንያት ኃይለኛ ዶሮ እንደሆነ ሰው ሲመጣ ሁሉ ከለክላለሁ። በቃ ዶሮ አጠገብ እንዳይጠጉ አደርጋለሁ። በሚስቷ አትምጡበት ነው በቃ። ማንደፍሮ የተሰኘው ይሄ አስፈሪና ግዙፍ ዶሮ ከሰው ሁሉ አብልጦ የሚጠላው ዘነበ የተባለውን የግቢውን እርግብ አርቢ ሰው ነው። ዘነበም ዶሮውን ማንደፍሮን አይወደውም። የጠባቸው መንስኤም ዘነበ ለሚያረባቸው እርግቦች የሚበትነውን ጥሬ የማንደፍሮ የዶሮ ሚስት መልቀሟ፣ ባለ እርግቡ ዘነበ ደግሞ ለምን ብሎ እርሷን ማባረሩ፣ ግዙፉ ዶሮ ማንደፍሮ እንዴት ሚስቴን ማለቱ ነው። ይህ የግቢው የዘውትር ትዕይንት እንደሆነ ሰማው። ማንደፍሮ ዶሮ ነውና ቅሬታውን ባይናገርም እርግብ አርቢው ዘነበ ስለ ጠባቸው ያወራልኝ እንዲህ በማለት ነው። ምን አርገው ናት? ሚስትየው ስለምመታበት አይወደኝ። ገና ግቢ ስገባ ከኋላ ስመጣ ተከትሎ መጥቶ ይነክሰኛል። አንድ ሶስት ጊዜ ነክሶኛል። ስገባ ግቢ ውስጥ ክፉ ዘርግቶ ይመጣብኝ። አንተ ለምን የዶሮን ሚስት ትነካል? እርግቦችን እዛ ጋ ሳባራት ነው እንግዲህ። ሳባራት እንዴት ነካታለ መሰለኝ። ዶሮዋ የእርግቦችን እህል ልትበላ ትመጣለች። በዛ ነው ታባራ። በዛ ማባት። በዛ ለምን ትነካለ? ሚስትየ ትመጣለች። እሷን ተከትሎ እሱ ይመጣል። ሳባራት ነው ለምን ተካታ ያለ ነው። እዛ አይወደኝም። በቃ ያቀኛል፣ ይነክሰኛል። ጸባችሁ ቆየ? ቆየ። በቃ ያቀኛል። እኔ የዚህ ዶሮ ባለቤት አቶ ሙዲን ሸክሞ ይባላሉ። ለመሆኑ ይሄ ዶሮ እንዴት ወደዚህ ግቢ መጣ ስል ጠየኳቸው። ከሸማቾች ለገና በዓል መጥቶ እዚሁ አስቀረ ነው። ከዛም በኋላ አይታረድም ተብሎ ተቀመጠ። እንደገና ሴት አመጣሁለት። በቃ ሚስት ያዘ። እሷ ስትወጣ ተከትሎ ወደ ውጭ ይወጣል አብሮ። ወደ 4 ዓመት የሆነውን አላርዶም። ያሳዝነኛል። ለመሸጥም ለማረድም በራስ በራሱ ጊዜ ይሙት እንጂ አይታረድም። በእሷ ከመጡ ስለሚናከስ ሁሉም ያውቀዋል። ማንደፍሮ ዶሮው ሚስቱን ካልመቱበት ካላባረሩበት ማንንም አይተናኮልም። ይህንን የተረዱ ሰዎችም ሴቷን ዶሮ እንደማይጠጓት ነግረውኛል። ከዚህ ባለቤቱን ወዳጅ ዶሮ ልንማር ይገባል ያሉትንም የተናገሩ አሉ። እኛ ወንዶች ሴቶች ላይ የምናደርሰው ተጽዕኖ አለ። ሚስትን መንከባከብ እንደ ዶሮ ማለት ነው። ከነዚህ ዶሮዎች መማር እንችላለን። እሱ እሷን ካላየ እሷን ካላገኘ ደስ አይለው። ዶሮ እንኳን ሚስቱን ወዳጁ ፍቅረኛውን አውቆ እንዲህ ሲሆን ሰዎችም ሚስቶቻቸውን አክብረው ቢኖሩ ጥሩ ነው። በመግቢያችን ሚስቱን የሚያስከብር እርሱ ራሱ አክብሮ ማን እንደ ማንደፍሮ ያልንለት ዶሮ ይኸው ነው።